ሜዲካል ተማሪዎች ብዙ ጊዜ ሜዲካል ስቱደንት ሲንድሮም የሚባል ነገር አለ። ስለ በሽታ ብዙ ያነባሉ እና ይሄ በሽታ እንደዚህ ያደርጋል ምናምን ብለው በጣም ዲቴል ባነበቡ ቁጥር ያንን በሽታ ፊል ያደርጉታል እና በቃ በዚህ በሽታ ተይዣለሁ ይላሉ እና ስትረስ ይሆናሉ። ተይዣለሁ፣ ይሄንን የበሽታ ምልክቶች በሙሉ እያየሁኝ ነው ይላሉ እና ለምንድን ነው እንደዛ የሚሉት? ስለዛ በሽታ ዲቴል በጣም ስላነበቡና የሆነ ይፈራሉ ነገር አንዱን ከዛ ውስጥ ኤክስፒሪየንስ ካደረጉት አንድ ያ በሽታ ይዞኛል ብለው ስለሚያስቡ ሌሎችንም ምልክቶች ማየት ይጀምራሉ እና ያ ፍራቻ በዛ በሽታ ተይዣለሁ ብለው እንዲያምኑ ያደርጋቸዋል። እና ይህንን ለምንድን ነው ዛሬ ያልኩት? ሀይ፣ እንዴት ናችሁ? ደህና ናችሁ ወይ? ሰባተኛ ቀን ቻሌንጄ ተገናኝተናል። እና ዛሬ ምን አሰብኩኝ? የታመመ ልጠይቅ አስቤ ነበር። እና የታመመ ለመጠየቅ ሳስብ አንድ በባህላችን ያለ ነገር ትዝ አለኝ። እና እስቲ ለምን በሱ ዙሪያ ትንሽ አላወራም? የራሴን ሀሳብ ነው እንግዲህ፣ የራሴን ሀሳብ ለምን አላወራም ብዬ አሰብኩና ምን መሰላችሁ፣ ብዙውን ጊዜ የታመመ ሰው ልንጠይቅ ስንሄድ እኔ የሚመስለኝ እንደውም ያ ሰው እንዲሻለው ውሽ ከማድረግ ይልቅ እንደውም አሳምመ ነው የምንመለስ ነው የሚመስለኝ። ለምንድን ነው እንደዛ ያልኩት? ብዙ ጊዜ በሄድን ቁጥር በጣም ብዙ ጠያቂ ካለው አንድ ሰው ሄዶ አንድ አይነት ጥያቄ ነው የሚጠይቀው። ምንድነው? ምን ያመመ? እንዴት ያመመ? ሲጀምርህ እንዴት አደረገ? አሁን እንዴት ነ? ምን በቃ እንደዚህና ያ ሰው ዲቴል ያወራል ማለት ነው። ስለሚያመው በሽታ እንዴት እንዳደረገው፣ ሲጀምረው እንዴት እንደነበረ፣ ከዛን አሁን እንዴት ያወራል። መቶ ሰው ሊጠይቀው ከሄደ ለመቶ ሰው መንገር አለበት ማለት ነው። ይሄ እየተሻለው ያለው ሰው እንኳን እንደገና ያንን ነገር ሪሄርስ ባረገው ባወራው ቁጥር ከዛ ከበሽታ ውስጥ መውጣት የሚችል አይመስለኝም። ይሄ የራሴ ቶት ነው እና ማለት በጣም ነው የምናደክመው። ሄደን አጫውተን ምናምን እግዚአብሔር ይማረክ፣ እንዲህ አሁንማ በጣም ጥሩ ሁኔታ ላይ ነው ያለው፣ በቃ አሁን ነገ እንዴት ስትወጣ ምናምን ምንድን ነው የምታደርገው፣ ስለ ፊውቸሩ ብዙ ጊዜ እናወራለትም። እዛ ሌላ ወሬዎች ማውራት ሌላ ከዛ በፊት ያሉ ጥሩ ነገሮቹን ምናምን እያወሩ ያንን ህመም ያለበትን ህመም እንዲረሳ የሚያደርጉ ነገሮችን አውርተን ብንለያይ ጥሩ ነው። ግን እኛ ምንድነው ብዙውን ጊዜ የምናደርገው ያ ሰው እንደታመመ እናውቃለን፣ ምን እንዳመመው እናውቃለን። ብዙ ጊዜ እዛ እንደ አዲስ ነው የምንጠይቀው እና ያ ሰው ለእኛ ያንን ነገር ባብራራ ቁጥር በቃ ውስጡ እንደገና በደንብ እንትን እንዲል ነው የምናደርገው። በቃ እንዲያም ነው በቃ ከዛ በሽታ ውስጥ እንዳይወጣ ስለሱ በሽታ እያወራ በቃ እንዲደክመው ነው የምናደርገው እና በቃ የያዘው በሽታ ድኜ እወጣለሁ የሚለው ሰው ራሱ የባሰ በቃ በሽታውን በየቀኑ አንድ ነገርኛ በየቀኑ ባልነው ቁጥር ያ ነገርን ነው ኤክስፔሪየንስ የምናደርገው እና የታመመውም ሰው እየዳነ ከዛ ኢምፕሩቭ እየሆነ ነው ያለው። ግን ገና ሲያመው ጀምሮ ያለውን ነገር እንዲያወራለን ካደረግነው 10 ሰው 20 ሰው ይሄደ ለዛ ሁሉ ሰው ያንን ነገር ማብራራት ካለበት የባሰ ያንን ሰው እናደክማለን። እና የሚያበረታቱ ነገሮችን አውርተን ሌላ የሚያስቁ ነገሮችን የድሮ አብራችሁ ጓደኛን ከሆናችሁ ድሮ አብራችሁ ያሳለፋችሁትን ነገር እያወራችሁ ምናምን ብታሳልፉ የበለጠ ለዛ ሰው የሆነ ጥንካሬ ይሰጠዋል። ማለት ነገ ደግሞ ተነስቼ ምናምን የሚለውን ነገር እንዲያስብ ያደርጋል። ግን ስለ ህመሙ ሄደን በጣም ኤክስፔሪየንስ በጣም ፊል ስላደረገው ህመም ይቀርና ደስ የሚል ነገር ራሱ ሆኖ ማለት ነው። በጣም ደጋግመ ስናወራ እኮ ያስጠላናል ማለት ነገር። ለቅሶ ቤትም እንደዛው ማለት ነው። ለቅሶ ቤት ሄደን ለቅሶኛውን ልብ ድርቅ ነው የምናደርገው ብዙውን ጊዜ ማለት መቼ ሞተ፣ መቼ ተቀበረ፣ እንዴት ነው ታሞ ነበር እንዴ? በቃ አንድ አይነት ጥያቄ ኦቨር ኤን ኦቨር ኤን ኦቨር አጌን። በጣም በጣም ብዙ ጊዜ አንድ አይነት ጥያቄ ይጠየቃል ያ ሰው እና እዛ ቁጭ ብሎ ቀኑን ሙሉ ለቅሶ ሊደርስ የመጣው ሰው በሙሉ ለዛ ሁሉ ሰው አንድ አይነት ጥያቄ ተጠይቆ አንድ አይነት መልስ መመለስ በጣም ነው የሚከብደው። እና ማለት ፊሊንጉን አውቀዋለሁ። ኢትዮጵያ ለቅሶ ሲሆን ሰዎች ለምን ካርታ እንደሚጫወቱ ምናምን አሁን የገባኝ፣ ምክንያቱም ተፋጣ ቁጭ ካሉ
በቃ ሌላ ወሬ ብዙም ላይኖር ይችላል እና ስለሞተው ሰው ምናምን እየተወራ ሞር ሀዘን ይጨምራል። ግን እንደዚህ ካርታ መጫወት፣ ሌሎች ጨዋታዎች ምናምን ካሉ ግን ቢያንስ ለዛን ሰዓት የሞተበት ሰው ለዛን ሰዓት ቢያንስ ይጽናናል እና ቀስ በቀስ ከዛ ነገር ይወጣል። ማለት አትጠይቁ አይደለም ምን የምለው ማለት ቤተሰብ የሆነ ሰው ያ መጠየቅ አለበት። መቼ ነው የሞተው? እንዴት ነው የሞተው? ታሞ ነበር ወይ? ቀብሩ መቼ ነው? ምናምን ማለት አለበት፣ መጠየቅ አለበት። ግን ሁላችንንም አይመለከትም ይሄ ጥያቄ። ማለት ብዙውን ጊዜ ኢንፎርሜሽን ይዘን ነው ለቅሶ ቤት ወይ ስንሄድ ኢንፎርሜሽን ይዘን ነው የምንሄደው፣ መቼ እንደሞተ ታሞ እንደነበር ምናምን አብዛኞቻችን እናውቃለን። ግን አውቀንም በቃ እንደ ባህል ነው መሰለኝ፣ አይ ዶንት ኖው፣ እንደ ባህል ይዘነዋል ነገር መሰለኝ። ያንን ጥያቄ ካልጠየቅን የሚከፋቸው ነገር ይመስለናል። ማለት ያ የሞተባቸው ሰዎች ያንን ጥያቄ ካልጠየቅናቸው የሚከፋቸው አይነት ይመስለኛል። ግን እመኑኝ አይከፋቸውም። ምክንያቱም እሱን ጥያቄ በጣም ብዙ ጊዜ ለብዙ ሰው ደጋግሞ ነግረዋል እና እንደውም ይደክማል ያንን ነገር አስሬ መጠየቅ እና ብዙን ጊዜ ከሄደን እኔ የራሴን ኤክስፔሪንስ ልንገራችሁ እና እኔም እንደዚህ እናቴ ሞታብኝ አውቀዋለሁኝ። ማለት አውቀዋለሁኝ ሰዎች የሚጠይቁትን ጥያቄ አስሬ የሚጠይቁትን ጥያቄ አውቃቸዋለሁኝ እና ማለት በጣም ነው የሚከብደው ለመጣ ሰው በሙሉ እንዴት እንደሆነ ሁኔታውን ባስረዳችሁ ቁጥር እዛ ውስጥ ትገባላችሁ እና ሞር የበለጠ ፔንፉል ነው የሚያደርገው። ማለት የምትናገሩት የምትነግሩት ሰው ይኖራችኋል። ያ በደንብ ነግራችሁ አልቅሳችሁ ምናምን የሚወጣላችሁ እንዲወጣላችሁ የምትነግሩት ሰው ይኖራችኋል። ግን ዛሬ የ27ኛ ቀን ቻሌንጅን በዚያ ብቻ አለው ባይ